በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር በአምላካችን ጸጋና ምሕረት አብራችሁን በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል የምታደምጡ እግዚአብሔርንም በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል የምታመልኩ በእያላችሁበት ጸጋና ሰላም ከእናንተ ጋር ይሁን በማለት እንደ ጌታ ምሕረት መጠን ቀጣዩን የጥናት ክፍል ወይም የወንጌል ክፍል በመመልከት የዕለቱን አገልግሎት በጋራ እንሳተፋለን። የሚያስተምረው ከሚማረው ጋራ እኩል ጸጋን ይካፈላል ተብሎ እንደተጻፈ ሁላችንንም በሚወድ በሚያውቅ በአምላካችን ፊት እንደ ቃሉ ጸጋ መካፈል ይሁንልን። የዛሬው መልእክቴ በማቴዎስ ምዕራፍ 5 ከቁጥር 38 እስከ 42 የተጻፈውን ማዕከል ያደርጋል። እንግዲህ እንደምታስታውሱት ትናንትና በነበረን አገልግሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀደሙት በውሸት አትማል እንደተባለ ታውቃላችሁ ካለ በኋላ ከቶ አትማሉ፣ በምንም ነገር አትማሉ፣ መሐላዎቻችሁን ለእግዚአብሔር ስጥ የተባለው ያኔ ነው፣ አሁን ግን መሐላ የተከለከለ ነው በማለት ከዚህ መመሪያ የሚወጣ ከክፉ ነው በማለት ይህንን አለመታዘዝ ጌታ ካስተማረው ትምህርት ውጪ በዘፈቀደ መኖር፣ ከጠላት ጋር ኅብረት ማድረግ፣ ክርስቶስን ከሚቃወመው መንፈስ ጋር መቆራኘት እንደሆነ ማስገንዘቡን ተምረናል። ዛሬ በሚኖረን ክፍለ ጊዜ ደግሞ ቂም በቀል እንደማይገባ ወይም ቂም መያዝ መበቀል በፍጹም እንደማይገባን የሚያስገነዝበውን እውነት ማዕከል ያደረገ ትምህርት ነው የዕለቱ። ስለዚህ ወንጌሉን አነበውና እግዚአብሔር ልባችንን እንዲገራው እንዲገዛው በእግዚአብሔር ፊት በጌታችን በኢየሱስ ክርስቶስ ስም ጸሎት አድርገን መልእክቱን በጋራ እንሰማለን። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛው ደግሞ አዙርለት፣ እንዲከስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ካንተም ይበደር ዘንድ ከሚወደው ፈቀቅ አትበል ይላል። ክብርና ምስጋና ለአምላካችን ይሁን። ይህን ያስተማረው የተናገረው በቀልም በተመለከተ ባደረገው መጠን ሰው እንዲደረግበት ቀድሞ የታዘዘውን ትእዛዝ ፍጹም በማድረግ ለቀደሙት እንዲህ ተብሎ እንደተጻፈ ታውቃላችሁ ካለ በኋላ እጅግ በተትረፈረፈ ምሕረትና ይቅርታ ማንም ለበቀል እንዳይነሳ ጌታ ያስገነዘበውን ይህንን መልእክት ነው የሰማነው። በእውነት እንደሰማነው እንዲሁ በሕይወታችን እንዲሆን ራሳችንን ለእግዚአብሔር አሳልፈን በመስጠት ጸጋውን
በእውነት ተስፋ እናደርጋለን። ጌታ ሆይ ይህን ያልክ አንተ ነህ፣ አንተን የሚያርም አንተን የሚያስተካክል ለምን ይህን ተናገርክ የሚል የለም። አንተ ፍጹም ስለሆንክ ደግሞ የሆንከውን ያደረከውን ስላልከን የመንገድህን ፍለጋ እንድንከተል የጠራህንም እኛ ባስተማርከው ትምህርት ከመገረም አልፈን በእርግጥም ፍለጋህን በመከተል ፈጽመን እንድናከብርህ እንድትረዳን እንለምናሃለን። ጌታ ሆይ የተጻፈውን እንድንረዳው ደግሞም የተረዳነውንም በሕይወታችን እንድንኖር ምሕረትና በጎነትህ በጌታ በኢየሱስ እንዲደግፈን እንለምናሃለን። አንተ ከክፉ ሁሉ የምታድን የሕይወት መንገድን የምታቀና የጠላትን ምክርና ተንኮል የምታፈርስ በነገር ሁሉ በጽድቅ የምትደግፍ ቅዱስ አምላክ ነህ። ክብርና ምስጋና ለታላቅነትህ ይሁን። አባታችንና አምላካችን እረኛችን ሆይ በምትወደው ብላቴና በኢየሱስ ክርስቶስም ይህንን እውነት የሚቃወም መንፈስ፣ ይህንን እውነት የሚቃወም የጠላት አሰራር፣ ይህንንም እውነት የሚቃወም በአንተ እውነት ላይ ከፍ ለማለት የሚሻ የሰው ሐሳብ ሁሉ በስም ኃይል የፈረሰ እንዲሆን እንጸልያለን። ይህን በሚሰሙ ሁሉ ላይ ጸጋና ሰላም ይሁን በጌታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። ቅዱስ አባታችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። በጥቅሉ ርዕስ ለምትይዙ ሰዎች በአዲሱ መደበኛ ትርጉም ርዕስ አሰጣጥ መሰረት ነው። ብዙዎቹ በዚህ የጥናት ክፍለ ጊዜ ያሉ ጥናት ወይም ደግሞ ያሉትን መልእክቶች ከፋፍለን የምናየው። ስለዚህ እንዳለ በመውሰድ እንዳስፈላጊነቱ ደግሞ ተጨማሪ ያው ርዕሶችንና አንቀጾችን ለትምህርታችን በሚሆን ሁኔታ ያው በማከል እንደምንካፈል ታውቃላችሁ። ቂም በቀል መያዝ አይገባም የሚል ርዕስ ተሰጥቷል ይሄ ክፍል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማረውን በዚህ ወንጌል ብቻም ሳይሆን በሉቃስ 6 ከ29 እስከ 30 በአጽንኦት በድጋሚ የተጻፈውን ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው በማለት በሉቃስ 6 31 ላይ እንደተጻፈ እንዲደረግብን የማንፈልገውን እንዳናደርግ እንዲደረግልን የምንሻውን ደግሞ እንድናደርግ ጌታ ካስተማረው ትምህርት በመነሳት ነው በዚህ ዙሪያ የምንማረው። እንግዲህ ይህን እያስተማረ ያለው ፍቅር የሆነው የእግዚአብሔር ፍቅር መገለጫ ማረጋገጫ ሆኖ የመጣው የተናገረውን ማድረግ በመቻሉ የአባቱን ፈቃድ በመፈጸም እግዚአብሔርን ፈጽሞ ደስ ያሰኘው የሕይወታችን ጌታ የሆነው መድኃኒታችን ኢየሱስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ እንደ መምጣቱ ከአብ ዘንድ እንደ መምጣቱ እኛን ሊያስተምርም ስለ እኛ የሕይወት ዋጋ በመክፈል ሊያድንም ያልጣፈጠውን የተበላሸውን ሕይወታችንን ሊያቀናና ሊያስተካክልም እንደ መምጣቱ እንግዲህ በሕይወታችን እንደ መልካም ወይም እንደ ትክክለኛ ነገር ቆጥረን የተለማመድናቸውን ልክ ያልሆኑ ነገሮች እንደ እግዚአብሔር ልብ መጠን ወይም እንደ እግዚአብሔር ፈቃድ መጠን ለማስተካከል ሕጉንም ጭምር ፍጹም በማድረግ ፍጹም በሆነው ሕይወት በፊቱ እንድንመላለስ ለማስተማር መጥቷልና በዚሁ መጠን እየተናገረን መሆኑ ሊስተዋል ይገባዋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀደሙት በተሰጠው ሕግና ኪዳን በተለይ መጎዳዳትን በተመለከተ እርስ በርስ ምን አይነት ምላሽ ሊሰጣጡ ይችላሉ? ደግሞም እርስ በርስ እንዲህ ባለ ሁኔታ ምላሽ ሊሰጣጡ ብቻ ሳይሆን በዳኝነት ላይ የተቀመጡ ሰዎች በዳይ የሆነውን ሰው ሲዳኙ እንዳደረገው መጠን እንደሰራው መጠን በዚያው ሁኔታ በመክፈል እንዲዳኙ የተቀመጠውን ሕግ ፍጹም በማድረግ ጌታ ኢየሱስ ክርስቶስ በልብ ስፋትና ማስተዋል አብሮ ስለመኖር ሰውን ማዕከል ያደረገ ትምህርት ማስተማሩን እናያለን።
ከዚህ በፊት ስንማር እንደ ሰማነው ህግም ነቢያትም በሁለት ነገሮች ዙሪያ ይተከለላሉ። አንደኛ እግዚአብሔርን በፍጹም ነፍስ በፍጹም ሐሳብና በፍጹም ልብ መውደድ የሚለውን እውነት አበክረው ይገልጻሉ። ከዛ ባሻገር ደግሞ ባልንጀራን እንደራስ መውደድ በሚለው እውነት ይተከለላሉ። እና አስርቱንም ተዛዛት ስንመለከት ሰው እግዚአብሔርን እንዴት መውደድ እንዳለበት ለእግዚአብሔር እንዴት መሰጠት እንዳለበት በፍጹም ማንነቱ በውስጣዊ ማንነቱ እግዚአብሔርን መውደድ እንደሚገባውና ከዛም ሲቀጥል ደግሞ በእግዚአብሔር የተወደደውን በመውደድ የሚወደውን ያምላኩን ፈቃድ በማከናወን እግዚአብሔር ደግሞ እንዲባለ ሁኔታ በህይወቱ እንዲከብር መታዘዙን እናስተውላለን። እንግዲህ ዛሬም የምንማረው የምንሰማው ይህ የወንጌል ክፍል ሰው ለእግዚአብሔር ሁሉን ትቶ በመህረት የሚኖርበት የእግዚአብሔርንም ስፍራ የሚያስተውልበት ሰው በቀጥታም ሆነ በተዘዋዋሪ በእግዚአብሔር ቦታ መቀመጥ እንደሌለበትም የሚያስገነዝብ ነው። ይሄ ስለ ዓለም በቃቀል ስለ ዓለም ጎዳዳት የሚያስገነዝብ ብቻም ሳይሆን እግዚአብሔር ዳኛ ነው እግዚአብሔር ይመልሳል ብሎ ነገርን ለእግዚአብሔር አሳልፎ ከመስጠትም ለእግዚአብሔር ዳኝነት ለእግዚአብሔር ሉዓላዊነት ለእግዚአብሔር አምላክነት ለእግዚአብሔር ፈታህነት እድል መስጠት መሆኑንም ጭምር ማስተዋል መቻል አለብን። ወገኖቼ በዚህ የወንጌል ክፍል የተጻፈውን እውነት سنመለከት እግዚአብሔር በርግጥ በእኛ ህይወት ውስጥ ዳኛ ከሆነ የምንኖረው እንዲህ እንደሆነ እግዚአብሔርን መሾም መሸነፍ ወይም ያቅመይ ቢስነት አንዱ መገለጫ እንደሆነ የሚያስቡ ሰዎች አሉ። በምንም ተአምር የአቅመብሽ መልክ የህይወት መልክ ሳይሆን የበለጠ አቅም ላለው ነገሮችን አሳልፎ በመስጠት ማረፍ ነው። አንዳንዱ ሰው በቃ እግዚአብሔር ይልህ የሚለው ለእግዚአብሔር ጉዳዩን አሳልፈ ሰጥቻለሁ የሚለው ምናልባት እሱ መበቀል የሚችልበት እሱ መመለስ የሚችልበት አቅም ሲያጣ ሊሆን ይችላል። ግን ብዙ ሰው እንዲህ የሚልበት ምክንያት እግዚአብሔር ዳኛ መሆኑን በጽድቅ የሚበየን መሆኑን እንደ ሥራ የሚከፍል መሆኑን በማስተዋል ሊሆን እንደሚገባው ማረጋገጥ ያስፈልጋል። እንግዲህ እግዚአብሔር ሉዓላዊ ከሆነ በእኛ ህይወት ዳኛ ከሆነ ደስ ባለንም ነገር በተከፋንበትም ነገር እግዚአብሔር ተመልካች ከሆነ የተከፋንበትን ነገር በተመለከተ እግዚአብሔር እንዲመልስ እድል የምንሰጥ መሆን መቻል ይኖርብናል። ራሳችን እንድንበቀል አይፈቅድም። እንኳን ራሳችን እንድንበቀል እግዚአብሔር ተበቀል እንድንልም ለእግዚአብሔር ጥቆማ እንድንሰጠውም አያስፈልግም። እግዚአብሔር ተበቀል አልነው አላልነው ሁሉን የሚቆጣጠር አምላክ ነው። ለእያንዳንዱ እንደ ሥራው ይከፍላል። ይሄ ምንም ጥርጥር የለውም። እኛ እንደው እግዚአብሔር ሆይ ይሄን ነገር መዝግብልኝ ስላልነው እንደው በዚህ ጉዳይ ላይ እንደው ጉዳቴን ጻፈው ስላልነው ወይም ደግሞ እግዚአብሔር እንዲበቀል እንደው ስላሳበቅንም ይቅርታ አርጉልኝ ይሄን አማርኛ ስለመጠቀሜ አንዳንዴ ጉዳያችን እንደዚህ ይሆናል ስለማናስተውል ሁሉን በፍቅር ስለማናደርገው እግዚአብሔር በሚፈልገው መንፈስም ስለማንሆን ከዚህ የተለየ ላይሆን ይችላል። የብዙዎቻችን ህይወት የሆነ ሆኖ እንደውም እግዚአብሔር እንደሚበቀል የሚያስብ ሰው እግዚአብሔር ዳኛ እንደሆነ የሚያስብ ሰው የእግዚአብሔርን ምላሽ ማቅለል የለበትም። ስለሚከፋ ምናልባት በቀል የምንመኝላቸው ሰዎች ወዳጆቻችን ይሆናሉ ዘመዶቻችን ይሆናሉ ወንድም እህቶቻችን ይሆናሉ በጣም ክፋቸውን እንደው የማንመኝላቸው ግን በሆነ አጋጣሚ የተጋጨናቸው ያስቀየሙ ሰዎች ሊሆኑ ይችላሉ። በጥቅሉ ሰዎች ናቸው ሰዎች ነው የሚሆኑት። ከዚህ የተነሳ እንደውም የእግዚአብሔርን እንደው ፍርድ የሚያውቅ ሰው እግዚአብሔር ሆይ ፍረድ እንኳን ለማለት መቸገር አለበት። ቀላል አይደለም። ለእግዚአብሔር ብይን አሳልፎ መስጠት ለእግዚአብሔር ውሳኔ አሳልፎ መስጠት አንደኛ ሽንፈት አይደለም፣ ሁለተኛ ቀላል ነገር አይደለም። ምክንያቱም የጌታን ቅጣት አታቅልል ተብሎ ተጽፏል። እንኳን እግዚአብሔር ሰውን በሰው ህይወት እንኳን በበቀል ሲነሳ ከባድ ነው። እግዚአብሔር ደግሞ ነፍስንም ስጋንም መበቀል የሚችል መግደልና ወደ ሲኦል ማውረድ የሚችል ነው። ሰው ስጋን ከመግደል ያለፈ ነገር አያደርግም። እግዚአብሔር ግን በሁሉ ላይ ዳኛ ስለሆነ ሰዎች ላይ እግዚአብሔር እንዲፈርድ የመጠቆም እንዲፈርድ እንደው ፍረድ ብሎ አሳልፎ የመስጠት መብት እንኳን በክርስትና ውስጥ አልተሰጠንም። እውነቱን ለመናገር ጌታችን ኢየሱስ ክርስቶስ
መስቀል ላይ ተቸንክሮ ያ ሁሉ መከራ ላይ ላይ የወረደ ከመስቀሉ በታች ላሉት ሰዎች ምሕረት ነው የለመነው። ምክንያቱም ያባቱን ቁጣ ያባቱን ቅጣትም ያውቃል። እግዚአብሔር ፍቅር ብቻ አይደለም፣ እግዚአብሔር እኮ በጽድቅ የሚበይንም አምላክ ነው። እግዚአብሔር እኮ ፈርዷል፣ ደግሞም ይፈርዳል። የርሱ በሆኑ ሰዎች ላይ እንኳን እግዚአብሔር ሲፈርድ አይተናል። በስሙ የተጠሩት ሰዎች እንዴት እንደተቀጡ፣ እንዴት እንዳዘኑ፣ እንዴት እንደወደቁ፣ እንዴት እንደተጎዱ፣ ያ ሁሉ በምድረ በዳ በቁጣው መሐላ እንደወደቀም እናውቃለን። ያንን ህዝብ ተቆጥቼ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ ነው የሚለው። ምናልባት የእግዚአብሔር ፍርድ የሚቀልብን እግዚአብሔርን ካላወቅ ነው ብቻ ነው። በመሰረቱ እግዚአብሔርን በአግባቡ እናውቀዋለን የሚል ድፍረት የለኝም። ብዙዎቻችን ስለ እግዚአብሔር ሰምተናል፣ የተቀነጫጨበ ግንዛቤ አለን። ብዙዎቻችን ከእውቀት መረጃ ያለፈ አይደለም። ስለ እግዚአብሔር የሰማነው ነገር እግዚአብሔርን በተገቢ ሁኔታ የሚገልጥ ላይሆን ይችላል። ከቃሉ የመነጨ ሙሉ መረጃ የለንም። የምንፈልገውን መዘን ከዚህም ከዚህም ወስደን ነው የምናነበው የምናጠናው። ከዚህ የተነሳ እግዚአብሔርን በሙሉ መልኩ አናውቀው። ስለ እግዚአብሔር ያለን ነገር ወይ የእግዚአብሔርን ቁጣና ፍርድ አግዝፈንና አግንነን እግዚአብሔር ፍቅር እንደሆነ ለእኛ የሚሆን ቦታ እንደሌለው በማሰብ ለጠላት በር ከፍተን ስንፈራ ስንደነግጥ ሞት የሚባል ነገር ፊታችን ሲመጣ እግዚአብሔር አንጠልጥሎ ሲኦል ሲጨምረን እያሰብን ስንባትት ስንባንን የምንኖር ምስኪን ነን። አሊያ ደግሞ እግዚአብሔር ፍቅር ነው፣ አንድያ ልጁን አሳልፎ ሰጥቷል ስለኛ፣ ስለዚህ አልሞትም በሚል ስሌት፣ እግዚአብሔር አይፈርድብኝም በሚል ስሌት ደግሞ እንደ ስጋችን ፈቃድ እንደ ምኞታችን የምንመላለስ የእግዚአብሔርን ፍቅር ለድካማችን እግዚአብሔር የሰጠንን አርነት ለተንኮላችን ለስጋችን ፈቃድ ልናውለው እንችላለን። ቅዱስ ጴጥሮስ የመከረን ምክር አለ። ወዳጆች ሆይ ለአርነት ተጠርታችኋል፣ ብቻ አርነታችሁ ለስጋ ምክንያትን አይስጥ ነው ቢለው። እግዚአብሔር ነፃ አድርጎናል በክርስቶስ። ነፃነታችን ወሰን የሌለው ነፃነት አይደለም። ምሕረቱ ወሰን ነው፣ ይቅርታው ገደብ ነው። በመሰረቱ ይሄ ድንበር ሆኖት በይቅርታው ተነክቶ ተሰብሮ በእግዚአብሔር ፍቅር ልቡ ተነክቶ ተነድፎ ሰው ወደ እግዚአብሔር ምሕረት ሊመጣ ይገባዋል። ይህንንም ገደብ ለሚያልፍ እግዚአብሔር ዳኛ ነው። ወደ ሁለቱም ጽንፍ መሄድ ልክ አይደለም። የኢየሱስ ክርስቶስን መስቀል ማስተዋል ግን ሁሌም ልክ ነው። መስቀሉ የእግዚአብሔርን ፍርድ ያሳያል። እግዚአብሔር ኃጢአትን እንዴት እንደቀጣ፣ በኃጢአት ምክንያት በልጁ ላይ እንኳን እንዴት እንደጨከነ፣ የሁላችንንም በደል የተሸከመው ልጁን ለሞት አሳልፎ እንደሰጠው፣ ለምን ተውከኝ እያለው እንኳ እግዚአብሔር እንዳልሰማውና ኢየሱስ ክርስቶስ እንደ ሞተ ወደ መቃብር እንደወረደም እናውቃለን። እግዚአብሔር በኢየሱስ ክርስቶስ ሞት ያደረገው ነገር ኃጢአትን የሚጠላበትን መጠን ነው ያሳየ። ስለዚህ ስለ ኃጢአታችን ኢየሱስ ክርስቶስን እንኳ አሳልፎ የሰጠው እግዚአብሔር ኃጢአትን በሚጸየፍበት ሁኔታ በክርስቶስ ላይ ያ ፍርድ እንዲተላለፍ ማድረጉ እግዚአብሔር ቅዱስ፣ እግዚአብሔር በጽድቅ የሚበይን ኃጢአትን የሚጸየፍ እውነተኛ አምላክ፣ እውነት የሆነ አምላክ መሆኑን ያሳያል። ደግሞ በዚያው መጠን እግዚአብሔር ልጁን ነውና የሰጠው፣ ኢየሱስ ስለ እኛ ነውና የተሰቀለው፣ የእኛን ስፍራ ይዞ የተሰቀለው ጌታ ኢየሱስ የእግዚአብሔር ፍቅር ማረጋገጫም ጭምር ነው። ስለዚህ በመስቀል ውስጥ የእግዚአብሔርንም ቅጣት በመስቀል ውስጥ እግዚአብሔር ስለ እኛ የከፈለውንም ዋጋ እናያለን። መስቀሉን ስንመለከት ፍቅር ብቻ አይደለም፣ መስቀሉን ስንመለከት ዳኝነት ብቻም አይደለም። እግዚአብሔር ፍቅር ነው፣ ደግሞም እግዚአብሔር ጻድቅ ፈራጅ ነው። እነዚህን ሁኔታዎች በደንብ ማስተዋል ተገቢ ነው። ይሄንን እውነት ነው በልባችን ይሄ ቃል የሚያስቀምጠው። ለቀደሙት ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። በኦሪት ዘጸአት ምዕራፍ 21 ቁጥር 24 ላይ የተጻፈ ቃል ዓይን ያጠፋ ዓይኑ እንዲጠፋ ሕጉ ያዛል። እግር የቀለጠመ የሰበረ እግሩ እንዲቀለጠም ወይም እንዲሰበር ያዛል። ጥርስ ያወለቀ ወይም የሰበረ ጥርሱ እንዲወልቅ ባደረገው መጠን ወይ ጥርሱ እንዲሰበር ያዛል። ከገደለ ደግሞ እንዲገደል በድንጋይ እንደ እባብ ተጨፍጭፎ እንዲገደል ያዛል ሕጉ። ይሄንን ነው ጌታችን ኢየሱስ ክርስቶስ እያስታወሰ ያለው። ዘጸአት 21 ቁጥር 24 እና
ዘሌዋውያን 24 ቁጥር 20 ላይ ሰውን ባደረገበት በዚያው መጠን እንዲሁ እንዲደረግበት ያዛል። ቃል በቃል ሰውን እንደጎዳ እንዲሁ ይደረግበት ነው የሚለው። በጎዳው ጉዳት መጠን ገሎ 10 አመት ያስራ ምናምን አመት ጽኑ ስራት ጽኑ ምናምን የሚባል ነገር የለም። ያኔ የገደለ ያለ ጥርጥር ይሞታል። እግሬ ሰበረ በገንዘብና በልዩ ልዩ ነገር አያመልጥም። እግሩ ነው የሚሰበረው። አይን ያፈሰሰ አይን ያወጣ አይን ያጠፋ አይኑ ይፈሳል፣ አይኑ ይወጣል፣ አይኑ ይጠፋል። ህጉ እንደዙ ነው እንዲደረግ የሚያዘው። በቀደመው ህግ በብሉይ ኪዳኑ ህግ እግዚአብሔር ይሄን ትእዛዝ ሰጥቶ ነበር። በህጉ የሰፈረው እንደዚህ ነው፣ እንዲሁ ነው ለዘመናት ሲደረግ የኖረው። ለቀደሙት እንዲህ እንዲደረግ እንዲህ መታዘዙን ሰምታችኋል፣ ታውቃላችኋል። ህጉን ፍጹም አድራጊ ቅዱሱ እግዚአብሔር ነች። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እንዲከስህም እጀ ጠባብህን እንዲወስድ ለሚወድ እንግዲህ አንተን መክሰስ አንተን ማጉላላት ለሚፈልግ እጀ ጠባብ ከውስጥ የሚለበስ እንደ ሸሚዝ ልንቆጥረው እንችላለን። መደረቢያ ከላይ የሚደረብ እንደ ኮት ልንቆጥረው እንችላለን። እጀ ጠባብህን ሊወስድ ለሚወድ መጎናጸፊያን ከላይ የምታደርገው መደረቢያ ደግሞ ተውለት። በጣም ይገርማል። የዛኛው ተቃራኒ እንደው አቻ ሆኖ እንኳ የተስተካከለ አይደለም፣ ፍጹም ተቃራኒ። ክፉን ለማድረግ አትሻ፣ ሊከስህ የሚወደውን ልቅደመው ብለህ አትሯሯጥ። ሸሚዝህን ለሚወስድብህ ኮትህን ጨምርለት፣ ወይም ደግሞ መጎናጸፊያህንም ስጠው ከላይ የምታደርገው። ራሳችሁ አትበቀሉ፣ ክፉን አታድርጉ። ጌታችን ኢየሱስ ክርስቶስ ነው እኔ ግን እላችኋለሁ እያለ ያለው። ይሄ አትበቀሉ የሚለው ትእዛዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ወገኖቼ ይህ ለእግዚአብሔር ፍርድን አሳልፎ ከመስጠት አልፎ እንዲህ ባለ ልክ ያልሆነ የሕይወት መስመር ያሉ ሰዎች ራሳቸው ተጎጂዎች፣ ራሳቸው ጠፊዎች፣ ራሳቸው በራሳቸው ላይ ሾተል የሚያደላድሉ ሰዎች መሆናቸውን ያሳያል። ምክንያቱም እግዚአብሔር የበቀል አምላክ ስለሆነ፣ ቃል በቃል እግዚአብሔር የበቀል አምላክ መሆኑ ተጽፏል። ወገኖቼ በሚደረግብን መጠን ለማድረግ አለመሻት፣ እንደውም አልፎ መሄድ፣ የሌላውን ከመፈለግ ይልቅ የእኛን ለሚፈልገው ጨምረን መተው ወይም ጨምረን መስጠት፣ በመሰረቱ ጌታ ቢደመጥ ጌታ ቢሰማ በእውነት ምድር የተለየ መልክ ይኖራት ነበር። ግፈኛውም እግዚአብሔርን አያውቅም፣ ግፍ የሚደረግበትም እግዚአብሔርን ስለማያውቅ እሱም በተራው ግፈኛ ይሆነ። ታምናላችሁ? እግዚአብሔር ዳኛ ነው ብላችሁ ታምናላችሁ? እግዚአብሔር ፈራጅ ነው ብላችሁ ታምናላችሁ? የሚያሳዝኑ ሰዎች፣ የሚበድሉ ሰዎች በእግዚአብሔር ፊት ምስኪኖችና ጎስቋሎች መሆናቸውን ታምናላችሁ? ቅዱስ ጳውሎስ እርስ በርሳቸው እየተበዳደሉ እየተካሰሱ በማያምኑ ሰዎች ዳኝነት ዙፋን ፊት የሚቀርቡ የቆሮንቶስ ምእመናንን በተመለከተ ታማላችሁ፣ ትከሳላችሁ፣ ያውም ወንድሞቻችሁን ካለ በኋላ በእውነት ብትበደሉ አይሻላችሁም እኔ ይላል። ሌላውን ማዘዝ ባይቻል እንኳ የማያምነውን እንዲና እንዲያሁን ለማለት የመጀመሪያው ምዕራፍ ስላላለፈ እምነት የሚባለውን ይሄን ማለት ባይቻል እንኳ በጌታ በኢየሱስ ክርስቶስ እናምናለን የምንለው ሰዎች ቢያንስ በዚህ እውነት ጥላ ስር ልንሆን ይገባናል። ለዚህ ነው ይሄንን የወንጌል ክፍል ባስታወስኩ ቁጥር በእውነት እኛ ጌታን እናምነዋለን ወይ?
በእውነት በእኛ ህይወት ውስጥ እምነት አለ ወይ? ክርስቶስ ያስተማረው ትምህርት የት ተጥሎ ነው? መስቀሉ ብቻ ከመስቀሉ ጋር የተያዘው ነገር ብቻ በዓል ሆኖ በዓል ያከበርን የምንኖረው? ቀን እየቆጠርን በዓል ያከበርን ክርስቶስ የተሰቀለበት ክርስቶስ የሞተበት ክርስቶስ የተነሳበት የተወለደበት የተጠመቀበት ይላል ከክርስቶስ ጋር አያይዘን ብዙ በዓላት የምናደርግ ሰዎች ክርስቶስ የተሰቀለበት ዓላማ ገብቶን በዓል ከመሆነው በላይ ትእዛዙን በማክበር ተሸንፈን ቢሆን የበለጠ እግዚአብሔር በእኛ ህይወት ይከብር ነበር እኛም እናርፍ ነበር። ጌታ ኢየሱስ ክርስቶስ ለቀደሙት የተባለው እንደዚህ ነው። ባደረጉት መጠን በሰሩት መጠን ባጠፉት መጠን በዚያው መጠን ምላሽ እንዲደረግላቸው ወይም ደግሞ እንዲቀጡ መቀጣጫ እንዲሆኑ ያዝ ነበር የቀደመው። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን ለሚመታ ሌላኛውን ግራኛውን ይሄን ለሚመታ ቀኙን ይሄንን ጨምርለት። ማለት አልፎ እንኳ ተደጋጋሚ ጥቃት ቢያደርስብህ ይሄንን አድርግ፣ እጀ ጠባብህን ለመውሰድ ለሚሻ መጎናጸፊያን ደርብለት ወይም ደግሞ ጨምርለት ወይም ደግሞ እንደገና አክለህ ስጠው። አንድ ምዕራፍ እንድትጓዝ እንድትሸኘው ወይም የሆነ ነገር እንድታደርግ ለሚሻ ደግሞ ጨምር ሌላ የተተረፈረፈ መልካም ነገር ይኑረ፣ አልፎ የሚሄድ መልካም ነገር ይኑረ። ጌታ ኢየሱስ ክርስቶስ ነው ይሄንን እየተናገረ ያለው። ለሚለምን ስጥ፣ ካንተ ይበደር ዘንድ ለሚሻ ፊትህን አታጨልምበት፣ ይሄን ከማድረግ ወደ ኋላ አትበል ሲልና ያለ። ይሄ ሁሉ ነገር ምንድን ነው የሚያሳየን? አለ ልዑል በሰማይ ለእያንዳንዱ ምላሽ የሚሰጥ እግዚአብሔር በሆነብህ እግዚአብሔር በሆነልህ መጠንም ይመልሳል ማለቱ ነው። ስለዚህ ለእግዚአብሔር ሉዓላዊነት ቦታ የመስጠት እግዚአብሔር ዳኛ አድርጎ በሕይወት የመሾም ለእግዚአብሔር ዳኝነት ነገርን አሳልፎ መስጠት በእኛ ሕይወት ውስጥ ተቀዳሚ ስፍራ ሊይዝ እንደሚገባ ያሳየናል። እግዚአብሔር ዳኛ መሆኑ የገባን ፈራጅ መሆኑ የገባን ከሆነ ደግሞ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ወይም ደግሞ ከክርስቶስ ተምሮ ከክርስቶስ አይቶ ከክርስቶስ ባገኘው ነገር ተሸንፎ ድንጋይ ላዩ ላይ እየተናደበት ቀና ብሎ ወደ ሰማይ እያየ የሚያደርጉትን አያውቁም አባ ይቅርበል እንዳለው እንደ እስጢፋኖስ እንደዚህ አይነት ሕይወት በሕይወታችን እንዲኖር የጌታ ቃል ያስተምረናል። እናምናለን ወይ ጌታን? ለበቀል ለእጥፍ በቀል አሮጥንም ወይ? ቁጭትና ንዴት በልባችን ሞልቶ በተደረገብን መጠን ለማድረግ አልተነሳሳንም ወይ? እንኳን ሌላ ጨምረን ልንሰጥ በቀላችን የሌላውን በእጥፍ የመውሰድ ያህል አልሆነም ወይ? ይህንን እያደረግን የመለኮትን ትእዛዝ ፍጹም የተደረገውን የጌታን ትምህርት በርግጥ እናምናለን የምንል ሰዎች መሆን እንችላለን ወይ? ይህንን ነው ልናስተውል የሚገባው ወገኖቼ። በሮሜ ምዕራፍ 12 ቁጥር 19 ላይ ቅዱስ ጳውሎስ በሮም የሚገኙ ቅዱሳንን ተወዳጆች ሆይ በማለት ይጠራና ክፉን በክፉ እንዳይቃወሙ ብቻም ሳይሆን ክፉን በክፉ በመቃወም እንዳይሸነፉ ይመክራቸዋል። አንድ ሰው በተደረገበት መጠን ሲያደርግ በተደረገበት መጠን የተደረገ ማጣፋት ወይም ሂሳብ ማወራረድ አይደለም። በተደረገበት መጠን የሚያደርግ ሰው ተሸናፊ እሱ ነው። ክርስቲያን ከሆነ በጌታ የሆነ ከሆነ ዳግመኛ ከተወለደ ከጨለማው ሥልጣን ካመለጠ ተሸናፊው ልክ ያልሆነው የጠፋው የተጎዳው የከሰረው አማኙ ነው ወገኖቼ። አሁን ይሄንን ልክ ያልሆነውን የሕይወት ልምዳችንን
በዚህ ሕያው እውነት እንድንለካና በእውነት እኔ ክርስቲያን ነኝ እኔ ውስጥ የክርስቶስ ትምህርት አለ እኔ ተበቃይ አይደለሁም እኔ እንደዚህ አይነት ሰፊ ልብ አለኝ በተደረገብኝ መጠን የማላደርግ ትሁት ነኝ ክርስቶስ በእኔ ሕይወት ውስጥ ይታያል ወይ ትምህርቱ በእኔ ውስጥ አለ ወይ ብለን ራሳችንን እንድንፈትሽ ያስፈልጋል። ብዙዎቻችን ጀብደኞች ነን፣ ብዙዎቻችን ኃይለኞች ነን። እንኳን ለጠላትና በርቀት ላለው ለወዳጅና ለአካላችን እንኳን የማንሆን አጠገባችን ላለው እንኳን የማንሆን በብዙ ነገር የኛ ለምንለው እንኳን የማንሆን በጣም አስቸጋሪ ድካም ያለብን ሰዎች ነን አብዛኛዎቻችን። መቼም በዘመናት ሁሉ ራሱን ያለ ምስክር ስለማይተው ምንም ደህና ሰው የለም መልካም ሰው የለም ማለት ባይሆንም የሚበዛው ሰፊ በሆነው የጥፋት መንገድ የሚሄድ ስለሆነ የጌታ ትምህርት እንደ ሞኝነት ተቆጥሮ በብዙ ሰዎች ህይወት ስፍራ እንዳላገኘና ያለን ማን ነው በተጨማሪ ለጥፊ ገጹን የሚሰጥ ማን ነው የሆነ ነገር ተወስዶበት ግድ የለም ብሎ ሌላ የሚጨምር ማን ነው በግፍ የሆነ ያህል እንድንሄድ ሲያደርገን ወይም ሲደረግ በእጥፍ የሚሄድ የሚከፋበትን ሊዘርፈው የሚሻውን ሊነጥቀው የሚሻውን ከዚያ በተሻለ ቅንነት የሚያሳፍር ረጅም ርቀት ተጉዞ ያንን ነገር ባስገራሚ ምህረት የሚያሸንፍ ማን ነው? ጌታ ኢየሱስ ክርስቶስን በትምህርቱ የተከተለ ማን ነው? ብዙዎቻችን እንደሱ አይደለንም። እግዚአብሔር ምህረት ያደርግልን ደግሞም አስተውለን ህይወታችን እንደ ቃሉ ሊታረግ ሊስተካከል እንደሚገባ ነው። ይሄ ቃል የሚገስጸን ይሄ ቃል የሚያስተምረን ምዕራፍ 12 ሮሜ ቁጥር 19 ላይ ተወዳጆች ሆይ ይላል በእግዚአብሔር ልጅ በኢየሱስ ክርስቶስ እግዚአብሔር እንደወደዳቸው የሚያውቁ ምእመናንን በእግዚአብሔር መወደዳቸውን ያስታውሳል። ተወዳጆች ሆይ ራሳችሁ አትበቀሉ ተበቃይ አትሁኑ ለቁጣው ፈንታ ስጡ እንጂ ማለትም እግዚአብሔር አለው ቁጣ እግዚአብሔር አለው ዳኝነት እድል ስጡት ለእግዚአብሔር እግዚአብሔር ይበይን አንተ የምትበይን ከሆነ አንተ የምትመለስ ከሆነ ስላደረከው አንተው ራስህ ክህሎት ካለ እግዚአብሔር ይተዋል ስትበቃቀል ደም ስትቃባ ስትለቃለቅ ትኖራለህ ለቁጣው ፈንታ የምትሰጥ ከሆነ አንተ አለመበቀልህ አንተ እንደ ክፋቱ አለመመለስህ ጠላቱን የሚያሸማቅቅ ወይም ደግሞ ክፉን የሚያሳፍር ይሆናል። እዚህ ጋር ያለውን ነገር ያቀናል። እግዚአብሔር ግን በሰማያት ያለው በራሱ መንገድ ዳኝነት ይሰጣል። ያም ደግሞ ጽድቅን የሚያረጋግጥ ስለሚሆን በድሎ እንደ በደሉ ከበደለው ሰው የማይቀበል ግን ከእግዚአብሔር ተክሳጽ እንደወረደበት የሚያስብ ሰው ለእግዚአብሔር ምርኮ ለመሆን ለመመለስ ከዛም ሰው ጋር ያለውን ነገር ለማስተካከል የተሻለ እድል ይሆንለታል። ስለዚህ ተወዳጅ የሆኑትን ምእመናን በመከረበት ክፍል ራሳቸው አትበቀሉ ካለ በኋላ ለቁጣው ፈንታ ስጡ እንጂ ምክንያቱም በእቀል የኔ ነው እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏል። እንግዲህ ወይ ይሄንን አለማመን ነው ጨርሶ። እግዚአብሔር ዳኛ ነው፣ እግዚአብሔር ፈራጅ ነው፣ እግዚአብሔር ይመልሳል የሚለውን እንተው ወይ? እንዲሁ ለምላሳችን አንበለው፣ እንዲሁ ለቃል ብቻ አንበለው፣ እንዲሁ አፋችን ብቻ እግዚአብሔር ዳኛ ነው፣ እግዚአብሔር የበቀል አምላክ ነው፣ እግዚአብሔር ይመልሳል አንበል። እግዚአብሔር የበቀል አምላክ ነው፣ ይበቀላል፣ እግዚአብሔር ይፈርዳል፣ እግዚአብሔር ጻድቅ ነው። የደም ሰዎች ምናልባት ሰው ላያያችሁ ይችላል የገፋችሁት የበደላችሁት እናንተን የመክፋት እናንተን የመበደል አቅም ላይኖረው ይችላል። በጭራሽ ምንም አያመጣም ብላችሁ የረገጣችሁት ሰው እናንተ ላይ ራሱ ምንም ላያመጣ ይችላል። ግን ለእያንዳንዱ እንደ ስራው የሚመለስ የበቀል አምላክ ፍቅር ብቻ ያልሆነ አምላክ ዳኛም የሆነ አምላክ በሰማያት አለ። ቃኤል ወንድሙ አቤልን ጨፍልቆ ከገደለ በኋላ ምንም እንዳላጠፋ ዘውዘው ሲል እግዚአብሔር ጣልቃ እንደገባ ቃኤል ወንድምህ አቤል ወዴት አለ ብሎ እንደጠየቀው እግዚአብሔርን በተገቢ መንገድ ያላወቀው ቃኤል ትከሻውን እንደሰበቀ
እኔ የወንድሜ ጠባቂ ነኝ ወይ ብሎ አፉን እንዳላቀቀም ተጽፏል ዘፍጥረት 4 ላይ። እግዚአብሔር በመላሹ ምንድነው ያለው? ወንድምህ አቤልን ለምን ገደልከው? የወንድምህን ደም ለመጠጣት አፏን በከፈተች ምድር ላይ የተረገምክ ትሆናለህ ነው ያለው። የአቤል ደም ዳኝነትን ፍለጋ እንደሚጮህ የአቤል ብቻ ሳይሆን ለዘመናት በዘመናት በግፍ የፈሰሰ የሰው ልጅ ደም የእግዚአብሔር ምላሽ እንደሚጠብቅ ራእይ ላይ በግልጽ አምስተኛው ማህተም ሲፈታ የሚሆነውን ምዕራፍ 6 ላይ ተመዝግቦና ያለ። እግዚአብሔር ዳኛ ነው። የማንም ደም በከንቱ ፈሶ አይቀርም። የማንም ንብረት እንዲው ተዘርፎ አይቀርም። የማንም አካል እንዲው ጎድሎ አይቀርም። የማንም ህይወት ተመሰቃቅሎ የማንም ትዳር በማንም ተንቦጫርቆ አይቀርም። ግፈኞች፣ አመጸኞች፣ ጊዜ እድል ሁኔታ ተመቻቸልን ያሉ ሰዎች እንደፈለጉ ሊሆኑ ይችላል። ግን ሁሉን የሚችል ጌታ አለ በሰማይ። እያንዳንዱን ወደ ብርሃን የሚያመጣ ለእያንዳንዱ የሚመልስ አምላክ በሰማያት አለ። ስለዚህ የምታምኑ ሰዎች፣ ክርስቲያን የሆናችሁ ሰዎች፣ በጌታ የሆናችሁ ሰዎች፣ ኢየሱስ ሞትን ድል ያደረገ ትንሣኤ መሆኑን የምታምኑ ሰዎች፣ መወደዳችሁ የገባችሁ ሰዎች፣ በሰማያት ያለው የእግዚአብሔር ቁጣ በማንም የሚቀለበስ ስላልሆነና የመጨረሻ ስለሆነ ወዮላቸው በእግዚአብሔር ፍርድ ውስጥ የሚወድቁ በማለት በእውነት ለክፎች ጭምር እየቃተትን እየማለድን እየጸለይን እንድንኖር ነው ቅዱሱ የእግዚአብሔር ቃል የሚያስተምረን። እኛ በትክክል የጌታ ሆነን ከሆነ በደሙ ተዋጅተን ከሆነ እውነተኞች ከሆነን እግዚአብሔር ለኛ ያደረገው ምህረትና ይቅርታ ገብቶን ከሆነ ምህረት ለሚገባው ሰው ይቅርታ ለሚገባው የሰው ልጅ በጥፋቱ ስላለው የሰው ዘር በእውነት በእግዚአብሔር ፊት የመቃተት ይቅርታ እግዚአብሔር እንዲያደርግ ጌታ ኢየሱስ ክርስቶስ የሄደበትን የመንገዱን ፍለጋ በመከተል የመጸለይ ግዴታ አለብን። ምክንያቱም እግዚአብሔር ስለሚበቀል ቃል በቃል ራሳችሁ አትበቀሉ፣ ፈንታ ስጡት። አንተ ምላሽ የምትሰጥ ከሆነ በቂ የሆነ ይሁን አይሁን እሱ ይተውልሃል። በቃ መልሰሃል ነው የሚለው። አወራርዳል ሂሳብ ነው የሚለው። ያቅምህን ያህል ይሁን ማለትም ማድረግ የምትችለው ያደረከው በተደረገብህ መጠንም ይሁን ከዚያ በታች ወይም ከዚያ በላይ በሰማያት ያለ እግዚአብሔር ያውቃል። ግን ከእግዚአብሔር በላይ ልታደርግ አትችልም። እግዚአብሔር የመጨረሻው ዳኛ ነው። ስለዚህ ፈንታ ስጡት፣ እድል ስጡኝ እያለ ነው እግዚአብሔር። የተበደላችሁ ሰዎች ሰነፎች አይደላችሁም፣ ሞኞች አይደላችሁም። አለመበቀላችሁ ለእግዚአብሔር ፈንታ መስጠት ነው። የእግዚአብሔርን ስፍራ ማወቅ ነው። እግዚአብሔር ዳኛዬ ነው፣ እግዚአብሔር ፈራጄ ነው፣ እግዚአብሔር ይወስንልኛል ብሎ ለእግዚአብሔር እድል የመስጠት የአሸናፊነት ሕይወት ነው። ለእግዚአብሔር ሰጥታችሁ ወይም አቅም አታችሁ አቅም ከማነስ የተነሳ አልቅሳችሁ በቁጭት ትታችሁት ቢሆን በፍጹም እንደሱ አታስቡ። እግዚአብሔር ዳኛ ስለሆነ እንኳን ደም እንባ ፈሶ አይቀርም። የማንም ገንዘብና ንብረት የማንም ሕይወት በማንም ምንም ተደርጎ አይቀርም። እግዚአብሔር በጊዜው ለሁሉ ስለሚመልስ በሁሉ ነገር ለምን ከእናትህ ልጅ ጋር አይሆንም? እየተራገጥክ የምትኖር የምትበላላ እግዚአብሔር ዳኛ ነውና በእውነት ለሱ እድል ስጡት። እግዚአብሔር ይወስን፣ እግዚአብሔር ይፍረድ፣ እግዚአብሔር ያቅና። ቢቻለን ይፍረድ እንኳ ማለት ከባድ መሆኑን አስተውለን የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ የሚለውን አስተውለን ጌታ ኢየሱስ ክርስቶስም እስጢፋኖስም እግዚአብሔር የረዳቸው ቅዱሳን ለብዙዎች እግዚአብሔር ምህረት እንዲያደርግ የመቃተታቸውን ያህል ይሄንን አስተውለን ለዚህ እድል ሰጠን፣ ለዚህ ፈንታ ሰጠን። እንደ አስተዋይ ሰው አንተ እድል ፈንታዬ ነህ፣ ፈንታውን ላንተ ትቻለሁ፣ ሌላውን ላንተ ትቻለሁ ብሎ መኖር ተገቢ ነው። ከዛ ሲያልፍ ደግሞ እግዚአብሔር ዳኛ ነው ብለን በእውነት ማረፍ አለብን። በጣም በእግዚአብሔር ቃል የተሸነፍን እውነት በልባችን ገብቶ ረፍት ውስጥ ያለን ሰዎች፣ እግዚአብሔር በክርስቶስ ይቅር ያለን ሰዎች፣ ምህረት ያደረገልን ሰዎች፣ ምህረት ተደርጎልናል፣ ይቅርታ ተደርጎልናልና
እግዚአብሔር ባደረገልን ምህረት መጠን ስንኖር ማሐሪው እንዲምር እንጸልያለን። ይቅርባዩ ይቅርታ እንዲያደርግ እንጸልያለን። የእግዚአብሔርን ቁጣ እንፈራለን። ሰዎች እንዳይጎዱብን እንሳቀቃለን። የእግዚአብሔር በቀል ብዙዎችን ሊያሳፍር ስለሚችል የእግዚአብሔር ቁጣ እንዳይወርድባቸው እንቃትታለን። እንዲህ መሆን ካቃተን ካልተሸነፍን ያቃተን ማለት በእውነት ከዚህ ከእግዚአብሔር ጸጋ በራሳችን ድካም አፈትልከን ወጥተን በራሳችን መንገድ እየሄድን ያለን ሰዎች ካለን ደግሞ ከዚህ የሚያልፈው ሁለተኛው እድል ለቁጣው ፈንታ መስጠት ለእግዚአብሔር እድል መስጠትና እግዚአብሔር አንተ ዳኛዬ ነህ ማለት ነው። ከዚህ ከወጣን ግን ተሸናፊዎቹ እኛ ነን። መሆን ያለበት ስለ ክፎች መቃተት ነው። አለፍ ብለን በመሄድ ማሸነፍ ነው። በእግዚአብሔር ፊት እግዚአብሔር ምህረት እንዲያደርግላቸው መጸለይ ነው። ይሄ ካቃተንና ውስጣችን በእውነት የእግዚአብሔርን ዳኝነት ተጠምቶ ከተቸገርን ደግሞ ውስጣችን ከተብሰለሰለ ተወዳጅ የሆን ሰዎች ሌላው እድላችን ለቁጣው ፈንታ መስጠትና እግዚአብሔር ይመልሳል እግዚአብሔር ዳኛዬ ነው ብሎ ለሱ መተው ነው። ከዛ ባሻገር ግን ራሳችን የመበቀል በተደረገብን መጠን ለማድረግ ጉድጓድ የመቆፈር ተበቅለንና አጥፍተን የመሳቅ የመዝናናት እንደ ክፋታቸው መልሰን ራስን እንደ ጀግና መቁጠር ራስን እንዳሸናፊ መቁጠር እሱ ሽንፈት ነው። እና በጣም ማስተዋል ይኖርብናል። ቃሉን ደግም ያነባዋለሁ እንደዚህ ይላል። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ይገርማል። ቁጥር 20 ላይ ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ቁጥር 21 ላይ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። ምን ማለት ነው? ክፉን በመልካም ማሸነፍ ነው ከናንተ የሚጠበቀው እንጂ ክፉን በክፉ በመመለስ አትሸነፉ አትሸነፉ። በዚያው መጠን ሂሳብ ማወራረድ እኛ ጋር ሽንፈት ነው ማለት ነው። እኛ ጋር ውድቀት ነው ማለት ነው። እኛ ጋር ጉዳት ነው ማለት ነው። ይሄ እንዳይሆን የሚል መመሪያ ነው ሲያስተላልፍ የምናየው። ከዛ ሲቀጥል ደግሞ ዕብራውያን ምዕራፍ 10 ቁጥር 30 ላይ ደግሞ በጣም በሚገርም ሁኔታ እግዚአብሔርን ይሄንኑ ባህሪ ይገልጻል። በቀል የኔ ነው እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል ይልና ቁጥር 31 ላይ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነውና። እግዚአብሔርን የማታውቁ ሰዎች ለእግዚአብሔር ነገርን ሰው አሳልፎ ሲሰጥ አቅመቢስ ሆኖ እንደሆነ ባታስቡ መልካም ነው። እጅግ ስልጣን ላለው እጅግ አስፈሪ ለሆነው እጅግ ዳኛ ለሆነው የወደደውን ከማድረግ ከልካይ ለሌለው አሳልፈው እንደሰጧችሁ እንዳትዘነጉ። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። እግዚአብሔር የበቀል አምላክ ነው። በቀል የኔ ነው እኔ ብድራትን እመልሳለሁ ያለ አምላክ ነው ጌታችን። በጥቅሉ አሁን ባነሳሁት ወይም ባነበብኩት ቁጥር ከቁጥር 38 እስከ 42 ባለው ክፍል ጌታ ያላቸውን ነገሮች ደግሜ ላስታውሳችሁ እና ምናልባት አስፈላጊ ከሆነ ከሚቀጥለው ርዕስ ጋር በጥቂቱ ላስታውሰው እችላለሁ። አንደኛ አትበቀል፣ ራሳችሁን መበቀል አትችሉም ነው። እኔ ግን እላችኋለሁ፣ ለቀደሙት እንደዚያ ነው የተባለው። እኔ ግን እላችኋለሁ አትበቀል፣ ቀኝህን ለሚመታ ግራህን ደግሞ ስጥ፣ ሸሚዝህን ለሚወስድ ወይም ሊወስድ ለሚሻ መደረቢያህን ወይም ካባህን ወይም ኮትህን ወይም ከላይ የምታደርገውንም ጨምርለት፣ ጥቂት እንድትሄድ ለሚፈልግ ደግሞ ጨምረህ በመሄድ የበለጠ አድርግ፣ ለሚለምንህ ስጥ፣ ከአንተ ሊበደር ለሚሻ ፈቀቅ አትበል። ይሄ ጌታ ትምህርት ነው ወገኖቼ፣ ይህ የጌታ ትምህርት ነው። አንዳንድ የማያስተውሉ ሰዎች አንድ ሰው አስታውሳለሁ። እንግዲህ ብዙ ሰው እንደሚለው አውቃለሁ፣
ግን በቅርቡ አንድ ሰው አስተዋውሳሉ እኛ ይሄንን ለሚመታ ይሄንን ስጥ የሚለውን ምናደርግ አይደለንም ሲል ሰምቻለሁ። ግን በሌላ ቋንቋ በክርስቶስ አላምንም ይያለ ነው። ክርስቲያን ከሆነ ይሄን ያለው ሰው አፍርበታል። ክርስቲያን ካልሆነ ደግሞ ምስኪንነቱ እንዲሁ እሱም ለትዝብት የሚያጋለጥ ነው። ለማንኛው ክርስቲያን የሆናችሁ ሰዎች በክርስቶስ እናምናለን የምትሉ ሰዎች የተሰቀለው ጌታ የህይወታችን ጌታ መድኃኒታችን ነው ይሄንን ያለው። እንደ ቀላል ነገር በራስህ ማስተዋል ጥበበኛ ሆነ ቀለል አርገህ ወርወር የምታረገው ቃል አይደለም። ሰማይና ምድር ቢያልፍ ይቀላል ቃሌ ከመያልፍ ያለ ጌታ ቢያንስ ካልገባህ እግዚአብሔር ጸጋውን እንዲያበዛልህ መጸለይ ልብህን እንዲያሰፋው መጸለይ በእግዚአብሔር ፊት መንበርከክ ኃይለኛው ከእግዚአብሔር እጅ በታች ዝቅ ብለህ ልብህን እንዲገራው እኔ አቅማጥቻለሁ አልቻልኩም ይሄ ከብዶኛል የምትል ከሆነ የድንጋዩ ልብ የሚያወጣ የስጋ ልብ የሚከት ፈቃዱን በሰው ልብ የሚያትም እግዚአብሔር እንዲያደርግ መጸለይ እንጂ በኩራት ተነፍቶ ልብን ከፍ አድርጎ ጌታ ያለውን በልጁ አስተያየት ወደ ጎን ማድረግ መብት የለን። ይሄን ማስተዋል ይኖርብናል። በቀለኞች እናስተውል። ክፉ የሆነ ሰዎች እናስተውል። በእውነት ልባችን በዚህ እግዚአብሔር ቃል ያልተሸነፈ ሰዎች በእግዚአብሔር ፊት ራሳችንን ዝቅ በማድረግ ጸጋውን እንለምን። ጌታ ጸጋና እውነት ሆኖ ነው የተገለጠው። የሚያስችል ጭምር ነው። ከኃጢአት ያድናል። በኃጢአት ምክንያት ከመይመጣን ፍርድ አድኖናል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይመስገን ስለቃሉ። እንግዲህ እግዚአብሔርን በዜማ ከፍ ከፍ እናደርገውና ደግሞ እንደ ቃሉ እንጸልያለን። የጌታ ጸጋ በነገር ሁሉ እንዲበዛልን ናምና
ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ተወዳጆች በእያላችሁበት በእውነትና በመንፈስ የሚመለከውን ጌታ ለማምለክ ራሳችሁን በማዘጋጀት አብራችሁን ትጸልያላችሁ እንጸልያለን። የቃሉን ደጆች የሚከፍት እግዚአብሔር ታማኝ ነው። ይህን ልዑል አምላክ በእውነት እናከብራለን። ሁላችንም በእግዚአብሔር ፊት ልባችን ጉልበት ዝቅ ብለን እግዚአብሔርን ከፍ ከፍ በማድረግ አቅም ባጣንበት ጉዳይ እግዚአብሔር ጉልበት እንዲሆነን እንጸልያለን። እግዚአብሔር አምላክ ሆይ እናከብራሃለን እናመሰግናሃለን። በብዙ ምህረትና ቸርነት ከኛ ጋር ስላለህ ክብርና ምስጋና ለታላቅነት ይሁን። ዛሬም ጌታችን መድኃኒታችን ሆይ በእውነት እንድንታዘዝህና ፈቃድህን ተረርተን በፊትህ እንድንኖር ስላስተማርከን ሕያው ስለሆነው ምክርህ ክብርና ምስጋና ይሁን። ጌታ ሆይ በደልን ይቅር የምትል ኃጢአትን ሁሉ የምታስተሰሪ ነውርና ርኩሰትን የምታርቅ በብዙ ይቅርታና ምህረት በሕይወት የምታኖር አንተ ነህ። ክብር ለታላቅነት ይሁን። ጌታ ሆይ ልታስተምረን ልትመክረን ልትገስጸን ፈቃድህን በማስተዋወቅ ከፈቃዳችን ለፈቃድህ እግዚአብሔር ሆይ ወደ መሸነፍ ፈቀቅ እንድንል ልትመክረን ስለወደድክና ስለሰበሰብከን ክብር ላንተ ይሁን። አሁንም ጌታችን ሆይ እንዲህ አይነት ጌታ ሆነ እንዲህ አይነት አምላክ ሆነ ፈቃድህን በቃልህ ተቀምጦ ተገልጦ ይህንን ባለማስተዋል ስላሳለፍነው ዘመን ሁሉ ምህረትና ይቅርታ አድርግልን። ጌታችን ሆይ በብዙ እንዳሳዘንህ በብዙ እንዳላከበርንህ ፈቃድህ በሕይወታችን ጌታችን ሆይ እየተጣሰ አንተን በብዙ ቅር እንዳሰኘንህ እናውቃለንና ስለ ሕይወት ዘመን ድካማችን ምህረት እንድታደርግልን እንለምናሃለን። የተወደዳችሁ በእውነት በቃሉ መስታወትነት ሕይወታችሁን ስታዩ ያፈራችሁ መንፈስ ቅዱስ የወቀሳችሁ ልባችሁ የፈረደባችሁ ሰዎች እግዚአብሔርን በጋራ ይቅርታን ጠይቃለን። በእግዚአብሔር ፊት እንደዚህ ቃል እና ትምህርት ስላልኖርንባቸው ዘመኖቻችን ሁሉ እግዚአብሔርን ይቅርታን ጠይቃለን። ንስሐ ግቡ። ተበቃዮች፣ እልህኞች፣ ቂመኞች ሆናችሁ ምህረት አጣችሁ፣ ለተበደላችሁት በደል በሕይወታችሁ ላለው ቁጭት ሁሉ ምላሽ ለመስጠት በሙሉ ኃይላችሁ የምትንቀሳቀሱ ለእግዚአብሔር ፈንታ ሰጣችሁ የማታውቁ ሰዎች በእውነት እግዚአብሔርን ይቅርታ ጠይቁ። እግዚአብሔር ዳኛ ለሆነ ያለን እኛም እየፈረድ እኛም እየመለስን እሱም እንዲበቀል በመሻታችን ሊሆን ይችላል። ስለዚህ እኛ አርፈን ስላልተቀመጥንባቸው ለእግዚአብሔር አሳልፈን ስላልሰጠንባቸው
በራሳችን ኃይል እንዲህ ለማድረግ ስለሮጥንባቸው ጊዜያት በእውነት እግዚአብሔርን ይቅርታ ልንጠይቅ ይገባል። እግዚአብሔርን ይቅርታ እንጠይቅ። ደሞ ስለኛ ብቻም ሳይሆን በመድራችን ስላለው የመበቃቀል የመጠፋፋት መንፈስ የእግዚአብሔር ምህረት እንዲበዛ እንጸልያለን። አምላካችን እግዚአብሔር የፈጠርከን ጌታ አንተ ሕያው ነህ፣ አንተ ቅዱስ ነህ፣ አንተ ንጹህ ነህ። በእውነት እንደ ሐሳብህ እንደ ፈቃድህ ስላልተነሮበት ዘመን ብዙ ብዙውን እየበደለ በበቀል ጨቂተን ስላሳለፍነው ዘመን ፈጽመህ ምህረት እንድታደርግልን በምትወደው ብላቴና በጌታ በኢየሱስ እንለምንሃለን። እግዚአብሔር ሆይ ይቅር በለን፣ አንተን በኑሯችን ገፍተን ጌታ ሆይ ፈቃዳችን ከፈቃድህ ውጪ ሆኖ እንደ ልባችን መሻት እንደ ፈቃዳችን እየተመላለስን አንተን ስላሳዘንበት ዘመን በእውነት ምህረት አድርግልን። አንተ የፈጠርከን ጌታ የወደድከን ደግሞ የወለድከን አባት ምህረትና ይቅርታ የምታደርግ ልዑል ነህ። ክብርና ምስጋና ላንተ ይሁን። ቅዱስ አባታችን ልዑል እግዚአብሔር ሆይ እንደ ሐሳብህ እንደ ፈቃድህ ስላልኖርንበት አንተን ስላሳዘንበት በቀለኞች ሆነን ላንተ ፈንታ መስጠት ተስኖን ስላሳለፍነው ዘመን በእውነት ይቅርታ አድርግልን። ጌታ ሆይ ደግሞ በመንፈስህ እንጂ በኃይልና በብርታት አይደለም ብለህ እንደተናገርክ በሕያው መንፈስህ እንጂ በሰው አቅም ጌታ ሆይ በዚህ መጠን አይኖርምና አባታችን ሆይ ፈጽሞ ልባችን ገር እንዲሆን የበቀል መናፍስት ከኛ እንዲርቁ እግዚአብሔር ሆይ ራሳችንን ከመበቀል በቀልንም ከመመኘት ወጥተን ፈጽመን እንድናከብርህ እንድትረዳን እንለምንሃለን። እግዚአብሔር አባት ሆይ በየቤተሰቡ በየጓዳው በየጎረቤቱ አመው ጌታ ሆይ በየመንደሩ በየአገሩ ያለውን የመበቃቀል የመጠላላት ጌታ ሆይ ክፉን በክፉ የመመለስ እንደ ቃልህ ያለ መኖር ደዌ በስም ኃይልና ጉልበት ፈጽሞ የተሰበረ እንዲሆን ጌታ ሆይ ጸጋ እንዲበዛ እንለምናለን። አቤቱ አቅም ሁነን እንደ ቃልህ የምንኖርበት ጉልበት አንተ ስጠን። ጸጋና እውነት ሆነህ ወደዚህ ዓለም የመጣህ ጌታችን ሆይ እንደ ቃልህ እንዲህ መኖር የምንችልበትን ጸጋ አንተ አብዛለን። አሳዳጁ ተሳዳጅ የሆነበትን ተሳዳቢው ተሰዳቢ የሆነበትን እግዚአብሔር ሆይ አንገላቹ ተንገላች የሆነበትን ጸጋ ይዘህ ወደዚህ ዓለም መጥተሃል። እነ ቅዱስ ጳውሎስ በኖሩት ያንተ የሆኑቱ ፍለጋህን በተከተሉበት በዚያው መንፈስ የምንኖርበት ጸጋና ምህረት እንዲበዛልን እንማልድሃለን። አምላካችን ሆይ ቀኝህን ዘርጋለን፣ በደላችንን ፈጽሞ ይቅርበል፣ እንደ ሐሳብህ እንደ ፈቃድህ እንኖር። ጌታ በዚህ መንገድ ደስ እንድናሰኝህ ልጅህ እንዳከበረህ በዛው መንገድ መተን እንድናከብርህ ጸጋ እንዲበዛልን እንማልድሃለን። በሰማያት የምትኖር በልባችን ለመንገስ ፈቃደኛ የሆንክ በደላችንን ኃጢአታችንን ይቅር ያልክ በልጅህ ደም የታረከን ቅዱስ እግዚአብሔር ሆይ እንደ ቃልህ ደግሞ እንደ ፈቃድህ የምንኖርበት ፈንታ ለአንተ የምንሰጥበት እግዚአብሔር ዳኛዬ ነው ፈራጄ ነው ብለን ተደላድለን ያለ ቁጭት ወጥተን የምንገባበት ጸጋ እንዲበዛልን እንለምናሃለን። ደግሞም ጌታችን ሆይ በአገራችን ለሚኖሩ የበቀል መናፍስት ለሚጫወቱባቸው እልከኞች ለሆኑ ካልተበቀሉ የሰው ደም ካላፈሰሱ በሰው ሕይወት እጃቸውን ካልከተቱ እግዚአብሔር ሆይ ረፍት እንደማይኖራቸው ለሚያስቡ ልባቸው ጠጣር ለሆነባቸው ሁሉ ጌታ ሕያው መንፈስህ በእውነት ጌታችን ሆይ እንዲገራ ሕያው መንፈስህ እግዚአብሔር ሆይ እንዲያቀና ሕያው መንፈስህ በዚህ ዙሪያ ያለውን የጠላት ምክር እንዲሰብረው እንጸልያለን። ጌታ ሆይ እንደ ምሕረት መጠን ይህን ትውልድ አንተ አስብ። የበቀል መንፈስ በኢየሱስ ክርስቶስ ስም ፈጽሞ እግዚአብሔር ሆይ ያንተ ከሆነው ሕዝብ ሕይወት እንዲወገድ እንለምናሃለን። አቤቱ አምላካችን ሆይ ልባችንን አንተ ለውጥ፣ ውስጣችንን በጥሩ ውሃ በሕያው ቃልህ አንተ አጥራ። እግዚአብሔር ሆይ ማንነታችንን አንተ ውረስ። በእውነት ከበቀል መናፍስት እንድንተርፍ ተበቃዮች በመሆን ምክንያት ከሚመጣ ባዶነት
በፊትህም እንደሚገባ ባለመኖር ከሚመጣም ቁጣ እንድናመልጥ በቸርነትህ እንድትረዳን ለምንሃለን። ቅዱስ አባታችን ሆይ ልመናችንን ስለሰማህ በቸርነትህ ስላደመጥከን ክብርና ምስጋና ላንተ ይሁን። ጌታ ሆይ ለሚጠሉህ ፍቅር ሆነህ ለሚያሳድዱህ ይቅርታ አድርገህ በመስቀል ላይ ሆነህ እንኳ የሚያደርጉትን አያውቁምና ይቅር በላቸው ብለህ በአስገራሚ ምህረት ይቅርታን ለምነህ እየቃተትክ ራስህን አሳልፈህ የሰጠህ ጌታ አንተን በማይጋርድ አንተን በማይከልል አንተን ጌታ ሆይ በእውነት በሚገልጥና በሚያከብር ሕይወት መመላለስ እንድንችል ምህረትህ እንዲበዛልን እንማልድሃለን። ቅዱስ አባት ሆይ ስለ ሰማህንና ስለ ተቀበልከን ክብርና ምስጋና ለታላቅነት ይሁን። ደግሞም አባታችን ሆይ ተመልከት፣ ጌታ ሆይ በልዩ ልዩ መከራ ውስጥ ያሉ ሰዎችን ተመልከት። የጤና ችግር ያለባቸውን አንተ ፈውስ፣ ሰላም የሌላቸውን አንተ አሳርፍ። እግዚአብሔር አምላካችን ሆይ እንደ ምህረት መጠን በየሆስፒታሉ በየጸበሉ ስፍራ የሚገኙትን አንተ በአስገራሚ ምህረት እንድትነካ እንድትጎበኝና እግዚአብሔር ሆይ እንድትፈውስ እንለምንሃለን። በዚህ ዘመን ጌታ ሆይ ከኮሮና ቫይረስ ጋር ተያይዞ እግዚአብሔር ሆይ ለሚጨነቁ በለይቶ ማቆያ ስፍራ ላሉ ሁሉ ቸርነትና ምህረት በጌታ በናዝሬቱ በኢየሱስ ስም እንዲደረግ እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ ደግሞ እንደ ቸርነትህ አገልግሎታችንን አስፋ። ቃልህ ድንጋይ የሆነውን ልብ እያቀለጠ እያደቀቀ ወደ እያንዳንዱ ሕይወት በጽድቅ እንዲገባ እርዳን። ጌታችን ሆይ አመፅና ጌታ ሆይ ትዕቢትን፣ በቀለኝነትን፣ ነውረኝነትን፣ ኃጢአተኝነትን ጭምር በደም ኃይልና ጉልበት ዛሬም ሻር። እግዚአብሔር አምላካችን ሆይ አገልግሎታችን ይህንን እውነት ለሰው ልጆች የሚያበራ ለሰው ልጆች የሚያካፍል የሚያደርስ እንዲሆን በነገር ሁሉ አንተ ባርከን። አቤቱ ጌታችን ሆይ አብረውን የሚያገለግሉትን አንተ ባርክ። እግዚአብሔር ሆይ በቅንነት በገንዘባቸው ባላቸው ነገር ከእኛ ጋር የተሰለፉትን ከክፉ አድን። መውጣት መግባታችንን የምትቆጣጠር አንተ በነገር ሁሉ አቅናለን። በሰማይና በምድር ተከብረህ ጌታችን ሆይ በሁሉ ላይ ጌታ ሆነ ለሁሉም ዳኛ ሆነ የምትሰራ አምላካችን ሆይ ደግሞ ከደረሰባቸው ጥቃት የተነሳ ቁጭት በልባቸው፣ በቀል በልባቸው፣ ቂም በልባቸው ያለባቸውን ሰዎች ልቡና እንድትገራና የሰላም አምላክ በእውነት ሰላምህን እንድታሰፍን በኢየሱስ ክርስቶስ እንለምንሃለን። ደግሞ አገራችን ኢትዮጵያን ተመልከት። በውስጧም የሚኖሩ የሰው ልጆችን ሁሉ ከክፉ አድን። በኤርትራም ያሉ ወገኖቻችንን በስመ ኃይል በደምህ ጉልበት ከክፉ አስመለጥ። መላውን ዓለም የምትቆጣጠር የሁሉ ጌታ አንተ ለሁሉ በሚሆን መግቦት ቀኝህን እንድትዘረጋና ሰላምህን እንድትሰጠን በኢየሱስ እንለምንሃለን። ሰላሜን እተውላችኋለሁ፣ ሰላምንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም ያልክ የእኛ ሰላም ክርስቶስ ደግሞ ሰላም በሌለባቸው ስፍራዎች ሁሉ ቀኝህ እንዲዘረጋ አንተ ጋር በመታረቅ ከአንተ ጋር በመስማማት የሚገኝ ሰላምና እረፍት ለሰው ልጆች ሁሉ እንዲሆን በነገር ሁሉ ጸጋህ እንዲበዛ እንማልድሃለን። ቅዱስ አባት ሆይ ስለ ሰማህን ተመስገን። በነገር ሁሉ ልትረዳን ስለወደድክ ክብር ለአንተ ይሁን። በደላችንን ኃጢአታችንን ይቅር ያልከን አንተ በሰማያት ያለኸው የሕይወታችን ጌታ በነገር ሁሉ ዛሬም ከእኛ ጋር ስላለህ እናመሰግንሃለን። በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን ሁሉ እንድታስባቸውም እንለምንሃለን። የትኛውም የጠላት ምክር፣ የትኛውም የጠላት ሐሳብ፣ በቃል ላይ ከፍ ከፍ የሚል የጠላት አሰራር በስመ ኃይል በደምህ ጉልበት ዛሬም የፈራረሰ እንዲሆን እንጸልያለን። ተመልከት ጌታችን ሆይ በእያንዳንዱ ልብ ያለውን ዛሬም ተመልከት። ዛሬም ለውጥ፣ ዛሬም ቀይር፣ ዛሬም አንጻ፣ ዛሬም አድስ። በጌታችን በኢየሱስ ክርስቶስ ስም ጌታ ሆይ በነገር ሁሉ ምሕረትና በጎነትህ የእኛና የትውልዱ ረፍት ይሁንልን። አባት ሆይ ስለ ሰማህን እናመሰግንሃለን። አስቀድመ ስለ ወደድከን እንወድሃለን። በነገር ሁሉ የምትረዳን ጌታ እናከብረሃለን። ቀሪውን ጊዜና ሰዓትም ለአንተ አሳልፈን እንሰጠሃለን። ክብርና ምስጋና ውዳሴና አምልኮ ለሕያው ስምህ ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን ጌታን የምታከብሩ በጌታ ፍቅር የተወደዳችሁ እግዚአብሔርም በክርስቶስ እንደወደዳችሁ የምታምኑ
ባላችሁ በጸጋና ሰላም ይብዛላችሁ። እንደ ዛሬው እግዚአብሔርም እንዲሁ ሰብስቦ ለሚያስተምረን ለነገው መርሃ ግብር ደምህረቱ መጠን እንዲያበቃን በመጸለይ ቀሪውን ጊዜያችንን ለአምላካችን አሳልፈን እንሰጣለን። እግዚአብሔር በፍጹም ሰላም ጠብቆ ያለክፉ መታሰቢያ ይህን ጊዜ አሳልፎ በነገው ምለት ለምንካፈለው ሕያው መልእክት ደምህረቱ መጠን ያድርሰን ያድርሳችሁ። ጸጋው በነገር ሁሉ የልባችሁ ረፍት ይሁን። Many sad and hard games.